ቀጥለን ተመልካቾቻችን አዲስ አመት ሲመጣ እንደሚታወቀው የተማሪዎችም ወደ ሌላኛው የትምህርት ዘመን የሚሸጋገሩበት እንደሆነ ይታወቃልና በ2016ም የ12ኛ ክፍል ተፈታኞች ነበሩ። ተፈታኞቹ በከፍተኛ ውጤት ፈተናውን ያጠናቀቀ ተማሪ ወደናንተ ልናደርስ ነው ተመልካቾቻችን። ከ700 675 ነው ያመጣው ተማሪ ዮናስ ንጉሰ ይባላል። ዝቅተኛው ውጤቱ 91 ከፍተኛው ውጤቱ ደግሞ ማቴማቲክስ 100 በማምጣት ነው ፈተናውን ያጠናቀቀው። በቀጥታ መስመራችን ላይ ነው የሚገኘው። ዮናስ እንዴት አደርክ? እንኳን ያደረሰ እንኳን ደስ አለ። ምን ተሰማ ባመጣው ውጤት? ምንስ ጠብቀህ ነበር? ይሄንን ውጤት አመጣለሁ ብለህ ዝግጅትህ ምን ይመስል ነበር? ዝግጅትህ ባል ይመስል እና ከዛ ጦርነት ምናምን ብሎ ሲል የውጤት ማስተማሪያ በጣም ስለነበር እና በጣም ስለነበር ያ በተለይ ይሄ ውጤት በልፋት የመጣ ውጤት ነውና ከልፋት አንጻር ከብዙ ጥረት ትጋት በኋላ የመጣ እንደመሆኑ እስቲ እንዴት ነበር ለዚህ ውጤት ምን አይነት ስራዎችን ሰራ ነበር? እንዴት ነበር ትጋት የሚመስለው የሚለውንም ብታነሳልን። አው ለዚህ ውጤት መምጣት በጣም ብዙ ያው ቃላሚ ነው ትምህርት ቤት ይታወቃል። በርግጥ በጣም ጎበዝ ተማሪዎች የሚገቡበት ነው፣ የተመረጡ ጎበዝ ተማሪዎች። ሆኖም ግን በተለይ ደግሞ በዚህ ሰዓት ብዙ ተማሪዎች ያላለፉበት ወቅት ነው። ከመላው ተፈታኞች 5.3 በመቶ ያህሉ ናቸው ያለፉትና ያንተ ውጤት ደግሞ እጅግ ከፍተኛ ነው። ቀደም ሲል እንዳነሳው ዝቅተኛ ውጤት ራሱ 91 ነውና እንዳው አሁን በጣም አዘናጊ ነገሮች ይበዛሉ። ሶሻል ሚዲያውም አለ፣ ተማሪዎችም በብዙ ሁኔታ የሚያዘናጋ ነውና ከዚህ አንጻር በቂ ዝግጅት ስታደርግ ነበር አንተ? እንደው ለሌሎች ተማሪዎችስ ምን ትላለህ? አው እኔ ማስተማር ካረጉ ሁሉም መሳካት እንደሚቻል ግድ ትረስተን ይሆን ነገር ቢደረግ ይባል እና ይታል ባሁን ጊዜ ተፈጥሎ እንደ ሰርቪስ እና ነገር ቢሆን እና እነሱ ትምህርት ለጊዜ ባባ ከተጠቅ ሁሉ መሳካት ይችላል። ቀጣይ ስቅድህ ምንድን ነው? ያው በትምህርት መቀጠሉ እንዳለ ሆኖ ሆኖም ግን ያው የምትመርጠው የትምህርት ዘርፍም አለ። ከዚህ በኋላ ሀገር ካንተ ብዙ ትጠብቃለች በትምህርትህም ስኬታማ እንድትሆንና በቀጣይ እቅድህ ምን ይመስላል? አዲስ አመትም ስለሆነ እስኪ ስለ እቅድ እናወራ። አው ለተማሪዎች ለሌሎችም እንደሱ ላሉ ወጣቶችም በዚያው ማስተላለፍ የምትፈልገው መልእክት ካለ እንደዚሁ። እሺ እንግዲህ ቁጥጥር ተማር ነው ምክንያቱም ብዙ ቴክኖሎጂ ደበረ ማብረት መስፈልግ ነው ይችላል ለከሰካሪ ጉዳት ተምረት ወይም ከዩኒቨርሲቲ ማስፈልጋል እና ለሁሉም የመላ የቴክኖሎጂ መቋደር አድርጎን ተምረት። ዮናስ እንግዲህ የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ነው። 675 ከ700 በማምጣት የ2016 የ12ኛ ክፍል ፈተናን አጠናቋል። ዮናስ እንግዳችን ስለሆንክ ስለሰጠህን አስተያየት እናመሰግናለን። ቀሪው ዘመንህ ብሩህ እንዲሆን መልካም ምኞታችን ነው። መልካም ቀን ይሁንልህ። እናመሰግናለን። አመሰግናለሁ።